የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በቀጥለው በሩሲያ ዩክሬን ጦርነት ዙሪያ አዳዲስ ክስተቶችን የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ ሩሲያ ታይቶ ማይታወቅ የሚሳይል ጥቃት ደርሶባታል። ፑቲን ጥልቅ ሐዘናቸውን ገልጸዋል። በዩክሬን ጥቃት 15 ሩሲያውያን በቤልጎሮድ ክልል ተገድለዋል። ይህን ተከትሎም የሩሲያ ጦር አዛዥ በዩክሬን ላይ በቀል ጥቃት እንዲሰነዘር ከደቂቃዎች በፊት ትዕዛዝ ሰጥተዋል። በተመሳሳይ ሩሲያ በዛሬው ዕለትም በዩክሬን ተጨማሪ መንደሮችን ተቆጣጥራለች። የሩሲያ መከላከያ ሚኒስቴር በሰጠው መግለጫ የሀገሪቱ ኃይሎች በካርኪቭ ክልል 4 ተጨማሪ መንደሮችን እንደያዙ አስታውቋል። ዩክሬን ከ15 በላይ የሚሆን ሚሳይል ተጠቅማ በዩክሬን ቤልጎሮድ ክልል ዩክሬን ከ15 በላይ የሚሆን ሚሳይል ተጠቅማ በሩሲያ ቤልጎሮድ ክልል ላይ በሰነዘረች ጥቃት 15 ሰዎች ሲገደሉ 20 ሰዎች ጉዳት ደርሶባቸዋል ሲል የሩሲያ መከላከያ ሚኒስቴር አስታውቋል። ጥቃቱን ተከትሎም የሩሲያ ኃይሎች የአጸፍ ጥቃት በመሰንዘር ላይ መሆናቸውን ገልጸዋል። በሌላ በኩል በሩሲያ ቁጥጥር ስር በነበረው በዶኔስ ከተማ በተፈጸመ ጥቃት 2 ሰዎች ተገድለዋል። በሩሲያ የተሾሙ ከንቲባ አሌክሲ ኩሊሜዚን በምስራቅ ዩክሬን 2 ሰዎች በዩክሬን በተፈጸመ ጥቃት እንደተገደሉ ተናግረዋል። ዩክሬን በደርዘን የሚቆጠሩ ድሮኖችን ተጠቅማ በሩሲያ ግዛት ላይ እንዲሁም በዩክሬን ውስጥ በሩሲያ ቁጥጥር ስር ባሉ አካባቢ ጥቃት ሰንዝራለች ተብሏል። ይህ በእንዲህ ያለ ከፍተኛ ውድመት የደረሰባት ዩክሬን ለአምስት ሀገራት የኤሌክትሪክ ኃይል እንደምትሸጥ አስታውቃለች። ዩክሬን የሩሲያ ከባድ ጥቃት ከተከሰተ በኋላ የኃይል ማመንጫ ተቋማት ከፍተኛ ጉዳት እንደደረሰባት ሪፖርት ካደረገች በኋላ ሰኞ ዕለት ለአምስት የአውሮፓ ሀገሮች የኤሌክትሪክ ኃይል ለማቅረብ እቅድ እያወጣች እንደሆነ የኃይል ሚኒስቴሩ ገልጸዋል። ዩክሬን ለበርካታ ሀገራት የኤሌክትሪክ አቅርቦት እንደምታቀርብ ይታወቃል። በተመሳሳይ የዩክሬን ከፍተኛ የጦር አዛዥ ሩሲያ በአካባቢው ጥቃት መሰንዘር በመቀጠሏ በሰሜን ምስራቅ ካርኪቭ ክልል ያለ ሁኔታ አስቸጋሪ እንደሆነ አምነዋል። አሌክሳንደር ስርስኪ የሩሲያ በጦር ግንባር ከፍተኛ ግስጋሴ መኖሩን አምነዋል። ሰራዊቱ ከባድ ኪሳራ እየደረሰበትና የመሳሪያ እጥረት እንዳጋጠሙ አስታውቀዋል። እኛ ከባድ የመከላከያ ውጊያዎችን እያካሄድን ነው በማለት አክለዋል። የሩሲያ ወራሪዎች መከላከያችን ለመስበር ያደረጉት ሙከራ ቆሟል ሲሉ በቴሌግራም ላይ ጽፈዋል። ይህ በእንዲህ እንዳለ የሩሲያ ባለስልጣናት እንደገለጹት አንድ የሩሲያ አፓርታማ በዩክሬን በተተኮሰ ሚሳይል ከተመታ በኋላ ቢያንስ 15 ሰዎች ሞተዋል፣ 20 ሰዎች ደግሞ ቆስለዋል። በሩሲያ ቤልጎሮድ ክልል ላይ እስከ ዛሬ ከሰነዘሩት ከፍተኛ ጥቃቶች አንደኛ ትልቁ መሆኑን የሩሲያ ባለስልጣናት አስታውቀዋል። ዩክሬን በርካታ ባላስቲክ ሚሳይሎችንና M70 ቫምፓየር ሚሳይልን ጨምሮ ቢያንስ 12 ከባባድ ሚሳይሎችን በመጠቀም ጥቃት እንደሰነዘረች ተናግረዋል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪም እሁድ ዕለት በካርኪቭ ክልል በሚገኙ መንደሮች ውስጥ ጦርነት እየተካሄደ መሆኑን አስታውቀዋል። በተጨማሪም ዜሌንስኪ ምሽት ላይ በቪዲዮ አድራሻቸው ላይ በደቡብ ምስራቅ በሚገኙ የተለያዩ የዶኔስ አካባቢዎች ከባድ ውጊያዎች መኖራቸውን አሳይተዋል። በካርኪቭ ድንበር ሰፋፊ ክፍሎች ላይ የመከላከያ ውጊያዎች እየተካሄዱ እንዳሉ ተናግረዋል። ከጦርነቱ በፊት 17 ሺህ ነዋሪዎች የነበሩባት የሰሜን ምስራቅ ትልቋ ከተማ ቮቭ ቻንስኮ ከተማ የጦርነቱ ዋነኛ ማዕከል ሆና ብቅም ብላለች። የካርኪቭ ክልል ፖሊስ ኃላፊ የሆኑት ቮልዲሚር ቲሞሽኮ የሩሲያ ኃይሎች ከከተማ ወጣ ብሎ ከሶስት አቅጣጫዎች ወደ ከተማ እየቀረቡ እንዳሉ ተናግረዋል። የዩክሬን ኃይሎች ትግል አሁንም እየተካሄደ ነው ብለዋል። የሩሲያ ኃይሎች ጦርነቱን ከጀመሩበት ከአርብ አንስቶ ቢያንስ 4000 ሲቪሎች ከካርኪቭ ክልል ሸሽተዋል። በሌላ መረጃ ዩክሬን የሩሲያ ወታደሮች ግስጋሴ ለመከላከል ማጠናከሪያዎች ወደ ካርኪቭ እንደላከች ተገልጿል። የሩሲያ ኃይሎች ወደፊት ሲገሰግሱ የዩክሬን መሪዎች የጦር መሳሪያ ተማጽኗቸውንም ቀጥለዋል። በካርኪቭ ክልል ስላለ ሁኔታ ተጨማሪ ሪፖርቶች በዘጋርዲያን ወጥተዋል። የዩክሬን የመከላከያ ሚኒስትር አርብ ዕለት በሰሜን ምስራቅ በካርኪቭ ክልል ድንበር አካባቢዎች የሩሲያ ጥቃት እንዳይፈጸም ለመርዳት ወታደራዊ ማጠናከሪያዎችን እንደላከ ተናግሯል።
አክሎም የሩሲያ ወታደሮች ማዳ ላይ የጦር መሳሪያ የታጠቁ ተሽከርካሪዎችን በመያዝ ለማቋረጥ ቢሞክሩም ተመትተው ተመልሰዋል ብለዋል። በግምት 5 ሰዓት ላይ የተከላካይ መስመሮቻችን ለማቋረጥ የሩሲያ ኃይሎች ሙከራ አድርገው ነበር ሲል የመከላከያ ሚኒስትሩ አስታውቋል። ነገር ግን ጠንካራ መከላከያ በመደረጉ የሩሲያ ኃይሎች ተመልሰዋል ብለዋል። የካርኪቭ ክልል ሀገረ ገዢ የሆኑት ኦሌ ስኒቮፍ በሩሲያ የድንበር ሰፈሮች ላይ በደረሰው ከባድ የጦር መሳሪያ ጥቃት ቢያንስ 2 ሲቪሎች እንደተገደሉና ሌሎች 5 ሰዎች ደግሞ ጉዳት እንደደረሰባቸው ተናግረዋል። ጠላት ማድረግ የሚችለው ነገር ቢኖር በአንዳንድ አነስተኛ ቡድኖች ላይ ጥቃት መሰንዘር ነው ብለዋል። ትናንሽ መንገዶችን በመክፈት በምስራቅና በደቡባዊ ለረጅም ጊዜ ሲካሄድ በቆየ ጦርነት አዲስ ግንባር ከፍተዋል። የመከላከያ ሚኒስትር እንደገለጹት ዩክሬን ማጠናከሪያዎች ልካ የሩሲያ ኃይሎች እየተከላከለች ትገኛለች። አክለም ሩሲያ ድንበር ላይ የምትገኘውን የቮቭ ቻንስክ ከተማ በግንባር ቀደምትነት በቦምብ በመድፍ እንደ መታች ገልጸዋል። የቮቭ ቻንስክ ባለስልጣናት ሰላማዊ ሰዎች ከሰፈሩበት እንዲወጡ እየረዱ መሆኑ ተገልጿል። ፕሬዚደንት ቮሊም ዜሌንስኪ በኪየቭ በተደረገ ዜና ጉባኤ ላይ እንዲህ ሲሉም ተናግረዋል። ሩሲያ በዚህ አቅጣጫ አዲስ የመልሶ ማጥቃት እርምጃ መውሰድ ጀምራለች። አሁን በዚህ አቅጣጫ ከባድ ውጊያ ተከናውነዋል ብለዋል ዜሌንስኪ። ሩሲያ በዚህ ጸደይ ወይም የበጋ ወቅት ትልቅ ጥቃት ለመሰንዘር እየተዘጋጀች ሊሆን እንደሚችልም ተናግረዋል። በሌላ መረጃ ዩክሬን በከፍተኛ ሁኔታ ስትከላከላቸው የነበሩ ግዛቶችን እያጣች መሆኑ ተገልጿል። ዴኒስ በአውሮፓውያን 2020 የሩሲያ ጦር የመጀመሪያ ዙወራ በካሪ ክልል በኩል ባደረገበት ወቅት የዩክሬን ልዩ ወታደር አደረጃጀት አዛዥ ሆኖ ተዋግቶ ሩሲያውያን መልሰዋል። ነገር ግን ከሁለት ዓመት በኋላ ዴኒስ እና ጓደኞቹ አሁን ያንን ዘመቻ ድጋሚ ለማድረግ መገደዳቸውን ገልጸዋል። በካርኪቭ ክልል በኩል የሩሲያ ወታደሮች በቅርቡ ትልቅ ባይባልም ነገር ግን ስትራቴጂካዊ ድልን ተቀናጅተዋል። ቢያንስ 100 ኪሎ ሜትር የዩክሬን ድንበር ዘልቀው ገብተዋል። ዴኒስ የዩክሬን መከላከል ምን እክል እንደገጠመ ለማወቅ እየጣረ መሆኑን ገልጸዋል። የመጀመሪያ መከላከያ መስመር አልነበረም፣ አይተነዋል ብለዋል። ሩሲያን በቀላሉ ነው የገቡት። ምንም የፈንጅ አጥር ያልተገደበበት ክልልን ነው ጥሰው የገቡት ብለዋል ዴኒስ። ሩሲያን በቀላሉ ድንበሩን ጥሰው ሲገቡ የሚያሳይ ድሮን ምስልም ለቢቢሲ አጋርተዋል። ባለስልጣናት የመከላከያ መስመሩ በከፍተኛ ወጪ ተሰርቶ እንደነበር ተናግረዋል። ነገር ግን ተሰራ የተባለው የመከላከያ መስመር እዚያ እንዳልነበረ ዴኒስ አረጋግጠዋል። ይህ ወይ ግዴለሽነት ነው አለበለዚያ ደግሞ ሙስና ነው፣ ከአቅም በላይ ሆኖ ሳይሆን ክህደት ተፈጽሞብን ነው በማለት ሁኔታውን አብራርተዋል። ይህ ሊሆን እንደሚችል ሁሉም ያውቅ ነበር። ሩሲያ በድንበሩ አካባቢ ጦር እያከማቸች እንደነበር ዩክሬናውያንም ምዕራባውያንም የመረጃ ሰዎችም ጠንቅቀው ያውቁ ነበር ብለዋል። በካርኪቭ ክልል ሩሲያ ወረራዋን ለማስፋት ሁሉንም አማራጮችን ተጠቅማለችም ብለዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ይሁኑ።